አነስተኛና መካከለኛ አምራች ኢንተርፕራይዞች ስራ ዕድል ፈጠራን ብሎም በሀገር ደረጃ ከግብርና ወደ ኢንዱስትሪ የሚደረገውን የኢኮኖሚ መዋቅራዊ ሽግግር በማገዝ የሚጫወቱት ሚና ከፍተኛ መሆኑ ይታመናል። ወጣት ፍሬው ተፈራ በወላይታ ዞን ዳሞት ፖላሳ ወረዳ የሌራ ቀበሌ ነዋሪ ነው። ወጣቱ በ2014 ዓ.ም ምረት ከ10 የማህበሩ አባላት ጋር በኢንተርፕራይዝ ተደራጅተው ወደ ስራ ገብተዋል። ዛሬ ላይም የሽንት ቤት ግጣም ወይም ስላብ፣ ማገዶ ቆጣቢ ምድጃና ፈሳሽ ሳሙና በማምረት የተሻለ ገቢ ለማግኘት እየሰሩ እንደሚገኙ ተናግረዋል። እኛ ኪሳችን ያወጣነው ነገር የለም። በኢንተርፕራይዝና በወርልድ ቪዥን ድጋፍ በኩል ይህ ቦታ ተረክበን የመጣውን የጥሬ እቃዎቹን እነሱ በሰጡት ጀምረን ከዛ እየሰራን ወደ ቁጠባ ገብተን ዛሬ ላይ አሁን እስላብ እናመርታለን። ይህ የሚታየው እስላብ እዛ ጋር ያለውን ማገዶ ቆጣቢ ምድጃ እያመረትን ከዛ በመቀጠል ያው ቀን በቀን እዚህ እያመረትን ሽያጩን እየጠበቅን ከምንውል ብለን እዚህ ጋር ደግሞ በጎን ላይ የሚታየውን ሱቅ ከፍተን ሱቁንም እየሰራን እንገኛለን። ወጣቱ አክሎም በአነስተኛ ካፒታል የጀመረው ስራ ዛሬ ላይ ለላቀ ስኬት እንዲደርስ የአደራጅ ዘርፉ ከፍተኛ ሚና መጫወቱን ገልጸዋል። ቁጠባ አካውንታችን ወደ 150 ሺህ ብር ቁጠባ አድርሰን ጠቅላላ ካፒታላችን ያው እቃ ጋር ያለውን ቁጠባ ላይ ያለው አካውንት ነው። የ150 ሺህ ብሩ አጠቃላይ 300 ሺህ ብር እቃ ላይ ያለው ጋር 450 ሺህ ብር ካፒታል ደርሰናል። እየሰራን እንገኛለን። ያው ይህን መድረስ የቻልነው ዋናው ከወረዳም ከቀበሌም ከኢንተርፕራይዝ ኃላፊዎችም የተነሳ እዚህ ጋር እየመጡ እየደገፉ በፊት ስንጀምር ገበያ ጠፍቶ ነበር። ገበያ ስጠፋ እኛም ራሱ ለማቆም ተስፋ ቆርጠን ነበር። ወደ ድጋፍ ወረዳዎች ኢንተርፕራይዞች ሲገቡ ወደ ለውጥ ጎዳና ማለፍ ጀምረናል። በወላይታ ዞን በዳሞት ፖላሳ ወረዳ ወጣቶች በግብርና ሰብል ልማትና በአንድ ቀን ጫጩት ዘርፎች ተጠቃሚ ለመሆን እየሰሩ እንደሚገኙም ተናግረዋል። ከዚህ በፊት ዘር ወደኋላ ስለቀረ ማን ያውቃል ውሃ ይበላል ብለን አስበን ነበረን። ግን አሁን እንደ እግዚአብሔር ፍቃድ ከሆነ 150 100 ሺህ ብር ያህል እናገኛለን ብለን ተስፋ እናደርጋለን። ቆጠባ ላይ ብድር አስቀምጦ የ100 ሺህ ብር ካፒታል ጀምረናል። አሁን 100 ሺህ ብር ስራ ጀምረን አሁን መንግስት ዕዳ መልሰን ጨርሰናል። አሁን ያለው ካፒታል 200 ሺህ እና ከዛ በላይ ካፒታል አለ። ዘንድሮ በከተማ በገጠር እንዲሁም በወረዳ ደረጃ በቋሚና በጊዜያዊ የስራ መስኮች ለወጣቶች የስራ ዕድል ለመፍጠር እየተሰራ እንደሚገኝ የዳሞት ፖላሳ ወረዳ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት አስታውቋል። 5 ኢንተርፕራይዝ ተደራጅቷል። በዘንድሮ የተደራጁትም እንደ አካባቢው አግሮ ኢኮሎጂ በቆሎ ሲዘሩ ጊዜ ውጤታማ ይሆናሉ። በድንችም ተደራጅተው የሚሰሩ ወጣቶችም ተጠቃሚ የሆኑበት ሁኔታ አለ። ግን እንደዚህ አንዋሴዶና እንደ ጋምከቤቾ የተደራጁ ወጣቶች በሰብልስ የተደራጁት የተሻለ ውጤት ነው የሚያገኙት። አሁን ስናይ የዘሩት በቆሎ ጥሩ ማሳቸው ነው፣ ጥሩ ውጤት እንደሚሰጥ ያው ተስፋ አለን። እቅዳችን እንደ ወረዳ በከተማና በገጠር ወደ 4160 ወጣቶችን ልየታ አድርገናል። በዲግሪ በዲፕሎም በሰርቲፊኬት 12ኛ እንደዛ እያልን የለየናቸውን ወጣቶችን ሙሉ በሙሉ በቋሚና በጊዜያዊ ስራ ውስጥ ለማሰማራት ነበረ ያቀን ነው። ከዚህ አንጻር 80% በቋሚ ለማሰማራትና 20% በጊዜያዊ ለማሰማራት አቅደን እየተንቀሳቀስን ነው የምንገኘው። ከዚህ አንጻር ከለየናቸው እንደ ገጠር እስከ 2500 ወጣቶችን እንደ ከተማም ደግሞ 1000 እንደ ወረዳ ደግሞ ወደ 3500 ወጣቶችን አሁን ላይ በቋሚና በጊዜያዊ ስራ ውስጥ ያሰማራንበት ሁኔታ አለ። እየተጠናቀቀ ባለው የበጀት ዓመት በተለያዩ የስራ መስኮች ለተደራጁ ወጣቶች እስከ 7 ሚሊዮን ብር የብድር ድጋፍ ማድረጉን አክሎ የገለጸው የዳሞት ፖላሳ ወረዳ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት በቀጣይ የስራ ዘመንም ለወጣቶች የስራ ዕድል የመፍጠር ስራ ተጠናክሮ እንደሚቀጥል ገልጿል። በገጠርና በከተማ እንደ ወረዳ እስከ 7 ሚሊዮን የብድር ድጋፍ የተደረገበት ሁኔታ አለ። ይህንን ብድር ድጋፍ ወስደው ነው የገንዘብ ብድር ድጋፍ ወስደው ነው ወጣቶቹ እንግዲህ በተለያዩ በተደራጁት ፓኬጆች ሁሉ ስራ ውስጥ የገቡበት ሁኔታ አለ። ስራ አጥ ቀነሰ ማለት አንድ ስራ አጥ ስራ ሲያገኝ ያው ወረዳው ምን ያህል እንደሚያርፍ፣ ቤተሰቡ ምን ያህል እንደሚያርፍ፣ ዘመዶቹ ምን ያህል እንደሚያርፉ ይህንን በደንብ ተረድተን ያው በሚቀጥለው እንግዲህ ኤቭሪቲንግ ያለውን ነገር ሁሉ ወደ ወጣቱ አድርገን ያው ስፋ አድርገን ለመስራት እያሰብናለ ነው። በዳሞት ፖላሳ ወረዳ ለወጣቶች የስራ እድልን ከመፍጠር ባለፈ ወደ ስራ ለገቡ ወጣቶች አስፈላጊው ድጋፍ የማድረጉ ስራ ተጠናክሮ እንደሚቀጥልም ተመላክቷል።